ጤና ይስጥልን ክቡራን ተመልካቾች፣ ይህ የሀሳብ ገበታ ፕሮግራማችን ነው። በዛሬው ቆይታችን ደግሞ ስለ ታላቁ የኢትዮጵያ ህዳሴ ግድብ ወቅታዊ ሁኔታ እንነጋገራለን። እንደሚታወቀው በዚህ ወቅት በዓለማችን አጀንዳ ከሆኑ ጉዳዮች መካከል አንዱ የሆነው የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ነው። በተለይ ከግብጽ ከምታነሳቸው ሀሳቦችና እንደዚሁም ኢትዮጵያ ከምትከተላቸው ድርድር መነሻ የሆኑ ሀሳቦች መነጋገሪያ ሆኖም ሁለቱ ሀገራት አሁን በትኩረት የሚመለከቱት ጉዳይ ሆኗል። የህዳሴ የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ በዚህ ዙሪያ ደግሞ በዘርፉ ምሁራን ከሆኑት እንግዶቼ ጋር እንነጋገራለን። አብረን ጥሩ ጊዜ እናሳልፋለን ብዬ ተስፋ አድርጋለሁኝ። በክቡራን ተመልካች ስም እንግዶቼ በጣም አመሰግናለሁኝ፣ ጊዜያችሁን ሰጥታችሁ ስለመጣችሁ። የህዳሴ ግድብ ጉዳይ አሁን ላይ በዓለማችን በጣም መነጋገሪያ ነው። በተለይ ከዚህ ከግብጽና ኢትዮጵያ በአሜሪካን ታዛቢነት መጀመሪያ በነበረው አካሄድ ከዚያ ደግሞ አደራዳሪ ከሆነች በኋላም እንደዚሁም ደግሞ በህዳሴ ግድብ ላይ ወሳኝ አካል ሆናም ከቀረበች በኋላ በጣም መነጋገሪያ ጉዳይ ሆኗልና አሁን ወቅታዊ መነጋገሪያ የሆነው የግብጽ አቋም እንደዚሁም የኢትዮጵያ መንግስት ያሳየው አቋም እንዴት አገኛችሁ? ከወቅታዊ ሁኔታ አሁን ካለው ስንነሳ ምናልባት አንተ ቅድም ያነሳው አሜሪካ በአደራዳሪነት ምናምን ብላ ያልከው መታረም ያለበት ይመስለኛል። ምክንያቱም ኢትዮጵያ አሜሪካን እንዳደራዳሪ ሪኮግናይዝ አላደረገች እና ሶስቱም ሀገራት ወደ ውይይት ሲሄዱ ተገልጾ የነበረው እኛ የምናውቀው የአሜሪካ ሚና የታዛቢነት ሚና ነው። ግን በሂደት ከታዛቢነት ሶስቱ ሀገራት ባልተማመን ማነውም ሀገራቱ ባልተማመኑበት መልኩ ምናልባት የግብጽን ይሁንታ አግኝታ ሊሆን ይችላል አሜሪካ። በተወሰነ ደረጃ ሱዳንም የተወሰነ ሪዘርቬሽን እንዳላት አሁን ከምታራመደው አቋም እያየን ነው። አሜሪካ ወደ አደራዳሪነት ከዛ በኋላ ደግሞ ወደ ውሳኔ ሰጭነት የመጣችበትን ሂደት ነው ያየ ነው እና ያ ኖርማሊ ይሄ ረጅም ጊዜ የወሰደ በተለይ በታችኛውና በላይኞቹ ተፋሰስ ሀገራት መካከል በጣም ታሪካዊ ቁርሾን ያሳለፈ ጉዳይ ነው እና በእንደዚህ አይነት ጥድፊያና ሁኔታ ችግሮችን ለመመለስ መሞከር ሌላ የተወሳሰበ ችግር መፍጠር ነው ለእኔ የሚመስለኝ ማለት ነው። ኖርማሊ ምናልባት የኢትዮጵያ መንግስት ያለውን አቋም ግልጽ ባያደርግም አደራዳሪ አሜሪካን ስለመሆኗ ምንም ለኢትዮጵያ ሕዝብ የተገለጸ ነገር የለም። ጠቅላይ ሚኒስትሩ ምናልባት ፓርላማ ላይ አደራዳሪ እንደሆነች ገልጸውታል በሕዝብ ተወካዮች ምክር ቤት በቀረበላቸው ጥያቄ መሰረት እና አሜሪካን አደራዳሪ መሆኗ ለኢትዮጵያ ብዙ እንደጠቀማት ብዙ ከዚህ ቀደም ያልተስማመባቸውን ሀሳቦች እንዲሁም መስማማት እንደቻሉ ኢትዮጵያና ግብጽ በተለይ ጥሩ ደረጃዎችን አደራዳሪ በመሆኗ እንደተጓዝን ብለው የገለጹትን እናስታውሳለን። ለእኛ ግልጽ ባይሆንም በውስጥ አዋቂነት ግን ታዛቢ የነበረችው ሀገር ወደ አደራዳሪነት ደረጃ ደርሳ ነበር ማለት ነው። በኋላ ግን አሁን በአሜሪካ ውስጥ ሲደረግ የነበረው የቆመው ይመስለኛል። አሜሪካን መንግስት ተጽዕኖ እያሳደረች እንደሆነች በጭምጭምታ እየወጣ ከመጣ በኋላ ነው። ምናልባት ከዚህ አኳያ አቶ ሁነኛውም በዚሁ ሀሳብ ላይ የኢትዮጵያ መንግስት የአሜሪካን ጫና እንዳይኖር የመጨረሻውን በግድ ለማስማማት አስባ ነበር የተባለውን ቀጠሮ ኢትዮጵያ መንግስት አለመሄዱ የሚኖረው ፋይዳ በራሱ ምን ሊሆን እንደሚችል ጠቅለል ያለ ሀሳብ እናንሳና ወደ ቀደሙት ታሪካዊ ሁኔቶች ብዙ እናመራለን። አሁን የአሜሪካ አደራዳሪ ነች ወይስ ታዛቢ ነች የሚለው ነገር አከራካሪ ነው። በነገራችን ላይ ዶክተር ሽጥላ እንዳሉትም ኢትዮጵያ መንግስት በግልጽ አደራዳሪም ብሎ ያስገባው መመልከቻም ሆነ የቀረበ ማስረጃ የለም። ምናልባት በሚዲያ የሚገለጹ ነገሮች ግን ባይ ዲፎልት የአደራዳሪነት ሚናን በኋላ ላይ እንደወሰደች የሚያሳይ ነገር አለ።
መጀመሪያ ግን ኦብዘርቨር ነው እኛ ምን ሰማው ያየነው የሚሰማነው ኦብዘርቨር ማለት ምንድነው የነገሮችን ሴት ሴቲንግ ዘ ቴብል ነው የሚባለው ነገሮችን ማመቻቸት ነገሮችን እንትን ብሎ ሁኔታዎችን የድርድሩ መሄድበትን ሁኔታ እየታዘቡ ለተደራዳሪ ወገኖች ሪኮመንድ ማድረግ ነገር አሳቦችን የመስጠት ነገር ካልሆነ በስተቀር ኦብዘርቨር ሲባል እኔ እንደምረዳው ታዛቢ ነው መጀመሪያ የተባለው የውጭ ጉዳይ ሚኒስትሩን በግልጽ ሲናገሩ በመግለጫ እንደሰማነው አሜሪካ ሚና የነበረው ታዛቢነት ግን በሂደት በነገሮች በምናልባት የኢትዮጵያ መንግስትም የአሜሪካ መኖሯ ግብጽም ሱዳንም የተወሰነ መረጋጋትና ነገሮችን ተረጋግቶ የሚሄዱበት ሁኔታን ሲገነዘቡ የተወሰነ ለአሜሪካ ቦታ የሰጧት ይመስለኛል በግሌ ሳስበው ስለዚህ ነው የደሰነ ሚዲየተር ከሚዲየተርም አልፎ ህግ ጽፋ ፈርሙስ ከማለት ተደረሰችው ከዛ አንጻር ይመስለኛል ባይ ዲፎልት አደራዳሪነት ሚና ተጫውታለች ግን በግልጽ ኢትዮጵያ መንግስት አደራዳሪን ብሎ የጠየቀበት ጊዜ ወይ ደግሞ የጠየቀበት ሁኔታ ስለመኖሩ የወጣ መግለጫ የለም ግን በኢትዮጵያ መንግስት በኩል ለኛ የሰማነው ጠቅላይ ሚኒስትሩም የአፍሪካ ህብረት ምናልባት አዲሱ የኮሚሽኑን ሊቀመንበር ሰሪራ ማፎሳ እንዲያደራድሩን እንዲያደራድሩ ጥያቄ እንዳቀረቡላቸው ደቡብ አፍሪካ በሄዱበት ጊዜ ይሄን ጥያቄ እንዳቀረቡ እንረዳለን ይሄ ማለት አሜሪካ አደራዳሪ እንዳልነበረች ራሱ ባይ ኢምፕሊኬሽን ምንረዳው ነገር ነው በተዘዋሪ መንገድ አሜሪካ ሚናው የነበረው ያንን ነገሮችን የማመቻቸት ሁኔታዎችን ሰዎቹ ምናልባት ነፃ ሆነው ነገሮችን እንዲደራደሩ የማግባባት ነገር ካልሆነ በስተቀር ሲጀምር አሜሪካን የግብጽ በጣም የቅርብ አሊ እንደሆነች ወይ ደግሞ የግብጽ አጋር ነው ልጅ የታወቀ ኦብዘርቨርም ወይም ደግሞ አደራ እንደታዛቢ እንድትወራሱ ፍቃደኝነት መስጠቱ ራሱ የጥያቄ ምልክት ውስጥ ይከታል ዲፕሎማሲያችን ራሱ ያለበት ደረጃ ምናልባት ከአሜሪካ ጋር ያለን ነገር ምናልባት ጥያቄውን የመጣው ከአሜሪካ መንግስት ነው ከዶናልድ ትራምፕ የመጣ ጥያቄ ነው የተባለው እኛ የሰማነው እሳቸው ለአደራዳሪ ምንድነው እንደ ኦብዘርቨር ንግባ ነው ያሉት ያም ድርድር ከማንኛውም ሶስተኛው ወገን ጋር አንፈልግም ነው መጀመሪያ ኢትዮጵያ አቋም የነበረው ሶስተኛው ወገን ማንንም ሊያደራድር አይገባም የራሳችን ችግር ሶስታችን ሆነን ብቻ እንፈታለን የሚል አቋም ነበራቸው በመጨረሻ ግን ሂደቱ አሜሪካ ራሱ መደረጉ አጠያቂ ያደርጓል ሰው በሳይኮሎጂካሊ ሆነ በተለያዩ ነገሮች ነፃ ሆኖ ነው መደራደር ያለበት አንድ ነገር ሲደራደር ግን እዚህ ጋር ስናየው ግብጽ አፐራንዲዛ ነው ድርድር ውስጥ የገባችው አሜሪካ ማለት የግብጽ በጣም ቀኝ እጅ ነች ምናልባት ዶክተር ሽጥላ በኋላ ይገልጹታል በዲፕሎማሲም ሆነ ከዚህ ከአረብ ጋር ከፍልስጤም ጋር ባለው ሁኔታ ግብጽን አሜሪካ በጣም ትፈልጋታለች ከዛ አንጻር ይሄ ነገር ከኦብዘርቨርነት ወይ ከታዛቢነት ወደ አደራዳሪነት የሄደው ሁኔታ ትንሽ ኢትዮጵያን የሚጎዳ አካሄድ ስለነበር ፋይዳው ምንድነው የቀሩበት መጨረሻ ላይ የቀሩት መቅረታቸው የሚደገፍ ነው በነገራችን ላይ መጀመሪያም የድርድሩ ሂደት ግልጽ አለመሆኑ የኢትዮጵያ ህዝብ ወይ ደግሞ አብዛኛው ሰው ጥያቄ ነበረው የኢትዮጵያ ተርሞቹ ምንድናቸው የተርሚኖሎጂ ምን ተቀማቸው ውሎቹ የውሎቹ ቃሎች ምንድናቸው የሚለውን ብዙ ጊዜ ሰው ይጠይቅ ነበር ምንድነው የድርድር ዋናው በምን ተስማሙ በምን አልተስማሙ የሚለው ነገር አዎ መጀመሪያ ግልጽ አልነበረም ይሄ ግልጽ ባለመሆኑ ምክንያት ሰው ብዥታ ውስጥ ነበር ጋዜጠኛው ብዥታ ውስጥ ነው ፖለቲከኛው ብዥታ ውስጥ ነው የምሁሩ ብዥታ ውስጥ ነበር በኋላ ላይ አይ በዚህ ምክንያት መጨረሻ ላይ ከስብሰባው ሲቀሩ ነው ሁሉ ነገር ግልጽ የሆነውና ይሄ ግልጽ ማረጋቸውና መቅረታቸው አቋም ወሰዳቸው የሀገሪቷን የኢትዮጵያን ጥቅም ከማስከበር አንጻር እኔ ትልቅ ፋይዳ አለው ብዬ አምናለሁ ምናልባት ከኢትዮጵያ ከአሜሪካን ጋር ያላት ዲፕሎማሲ ይታወቃል ዘመናትን የተሻገረ ነው በእርግጥ በኋላ ላይ የአሜሪካ መንግስትም ማስተካከያ እንዳደረገ ሰምተናል ኢትዮጵያ ጋር ያለን የብዙ ዘመናት ወዳጅነት ጥሩ ስለሆነ በዚህ አጋጣሚ ለማንም ወገን አናደላም ግብጽ ከኢትዮጵያ ጋራ ተነጋግራ ተስማምታ ነው ይሄንን ጉዳይ መፍታት ያለባት የሚል ሐሳብ የዶናልድ ትራምፕ መንግስት እንዳቀረበ ሰምተናል ግን መጀመሪያ ለምን የአሜሪካ መንግስት ከኢትዮጵያ ጋራ ጥሩ ወዳጅነት ካለው ያንን ሐሳብ አወጣ በጣም ከባድ ነው አይተናል ምን ያህል ተጽኖ እንዳሳደረ ብዙ ሰዎች እንዳነጋገረ አይተናልና ለምን ለግብጽ ያደላ በሚመስል መልኩ ለዚያም የአንድ የግምጃ ቤት ኃላፊ ናቸው ይሄንን ማስጠንቀቂያ አዘል መልእክት ያስተላልፉትና
የሀገር ሉዓላዊነትን ከመድፈር አኳያ ብዙዎች በጣም የተቹት ሀሳብ ነው። እንዴት ሊሆን ይችላል? ብዙ ወዳጅነት ያላት ሀገር እንዴት እንደዚህ አይነት ስህተት ሊሆን ይችላል? ኢትዮጵያ መንግስትም እንዳለው ሊፈጽም ቻለ? ይሄንን ለመረዳት ማለት ነው መጀመሪያ አሁን አሜሪካንን እየመሩ ያሉት የአሜሪካ መሪ ግለሰባዊ ስብዕናቸው ምን ይመስላል የሚለውን ያንን በደንብ መረዳት የሚያስፈልግ ይመስለኛል። ምክንያቱም በዚህ በዲፕሎማሲ ምን በፖለቲካል ሳይንስ ትንተና ሶስት ደረጃዎች አሉ። ግለሰባዊ መሪዎችን በተመለከተ ግለሰባዊ ስብዕናቸውን፣ ሀገራትን በተመለከተ የሀገራትን አጠቃላይ ቁመና፣ እና ዓለም አቀፋዊ ሁኔታን በተመለከተ ደግሞ የዓለም አቀፍ አጠቃላይ ሁኔታን ተንትነን ነው ጉዳዮችን ለማወቅ የምንችለው። እና ከዛ አንጻር አሁን አሜሪካንን እየመሩ ያሉት ፕሬዚደንት የወቅቱ ልዕለ ኃያል ሀገር መሪ ናቸው፣ ግን በብዙ መልኩ አወዛጋቢ ናቸው። እንደምንሰማው እንደምናየው በብዙ ውሳኔዎች አወዛጋቢ ናቸው። አሁን ለምሳሌ አንተ እንዳነሳኸው ይሄን ጉዳይ በተመለከተ ድርድሩን እንኳን በበላይነት መምራት የነበረበት የስቴት ዲፓርትመንቱ ነበር መሆን የነበረበት፣ በትክክል የሚመለከተው አጀንዳው ጉዳዩ የሚመለከተው። ግን ጉዳዩ የተሰጠው ለገንዘብ ሚኒስተሩ ነው። እንግዲህ ከሚያወዛገቡ ነገሮች አንዱ ይሄ ነው፣ ከእንትኑ ስትነሳ ማለት ነው። እና ለምን እንደዚህ አይነት ውሳኔ ወሰኑ ምናምን ብለህ ስትል ቅድም እሱ ለመጠቃቀስ ሞክሯል። እንግዲህ ኢትዮጵያም የአሜሪካ አጋር ነች፣ ወዳጅ ነች። በተለይ በምስራቅ አፍሪካ ትልቅ አጋር አገር ነች እና ስትራቴጂክ ፓርትነር ነች። ባለፉት ተከታታይ መንግስታት በመጡት የአሜሪካ መንግስታት ከአሜሪካም ከፍተኛ ድጋፍ ስታገኝ ቆይታለች። ግብጽም ደግሞ እንደዚሁ የአሜሪካ ስትራቴጂክ ፓርትነር ነች በመካከለኛው ምስራቅና እንዲሁም በአፍሪካ። ያው የግብጽ ይሄ ፖዚሽኗ አወዛጋቢ ነው። አንዳንዴ አፍሪካ ይሆናል፣ አንዳንዴ ሚድል ኢስት ይሆናል እና ከዛ ረገድ ያወዛግባል። በዛ ግብጽም ደግሞ እንደዚሁ ስትራቴጂክ ፓርትነር ነች። ግን የማን ዋጋ ከፍ ይላል አሁን እዚህ ጋር እኛ በደንብ አድርገን መረዳት ያለብን፣ አሁን ብዙ ሰው ሚስ የሚያደርገው ነገር ይሄንን ስለሆነ ማለት ነው። ግብጽ ሁለት ትልልቅ የሚባሉ ጠቀሜታዎችን ታበረክታለች ለአሜሪካም ለአውሮፓ። አንደኛ የሲዩዝ ካናል ባለቤት ነች። ሲዩዝ ካናል ማለት አውሮፓን ከኤዥያ ብሎም ከአፍሪካ ጋር የሚያገናኝ መስመር ነው፣ ከመካከለኛው ምስራቅ ጋርም ያው ቀይ ባህር፣ በዛ በቀይ ባህር አልፈን በሲዩዝ ካናል አድርገ። ይሄ ሰው ሰራሽ ሐይቅ ነው፣ በ1768 ነው የተመረቀው። የግብጽ ሀብት ነው። ስለዚህ የዓለም አጠቃላይ ንግድ ከ15-20% የሚሆነው በዚህ በቀይ ባህርም የሚያልፈውም ይሁን በዚህ መስመር ነው በአጠቃላይ የሚሸጋገረው። ሁለተኛ ደግሞ አውሮፓም ወደዚህ ወደ ኤዥያና ወደ አፍሪካ ለመውጣትና ለመግባት በሩ የመግቢያውም የመውጫው በር ቁልፉ ያለው ግብጽ ጋር ነው። አንድ ይሄ ነው። ሁለተኛው ግብጽ የአረቡ ዓለም መሪ ተደርጋ ነው የምትታሰበው፣ ትራዲሽናሊ ለረጅም ጊዜ ማለት ነው የአረቡን ዓለም። አሁን የግብጽ ሚና በሳውዲ አረቢያ ተወስዷል። የግብጽ ሚና እየቀነሰ ሳውዲ አረቢያ ደግሞ አሁን ክልላዊ መሪ ሆና ብቅ ብላለች። ሽኩቻው አሁን የምናየው በኢራንና በሳውዲ አረቢያ መካከል ሆኗል። እሱ ሌላ እንትንን ይይዛል እና ሆኖም ግን ስቲል ግብጽ ከፍተኛ ሚና ትጫወታለች፣ በተለይ በመካከለኛው ምስራቅ። አሁን ለምሳሌ የአረብ ሊግ ያሳለፈውን የሰሞኑን ውሳኔ ምናምን ስታዩ የውሳኔ አወሳሰናቸውን ምናምን ስታዩ እንትን ያደረጉም የገመገሙም አይመስለኝም። የቀረበውን እንትን ምን አይነት ኢምፕሊኬሽን ያመጣል ምናምን የሚለውን ሁሉ ያዩ አይመስለኝም። ሰፖርት ነው የሰጡት፣ ኤክሰፕት ከሱዳን በስተቀር ማለት ነው። እነ ጅቡቲ ሁሉ ደግፈውታል ያንን። ያው ኋላ ላይ ትንሽ እንትን አድርገውታል። እና ይሄ ስታይ ምንድን ነው ግብጽ ተጽዕኖ ፈጣሪ ናት። አሁንም በመካከለኛው ምስራቅ ምንም ሚናዋ በሳውዲ አረቢያ እየተወሰደ ቢመጣ አሁንም ተጽዕኖ ፈጣሪ አገር ነች ግብጽ።
ስለዚህ መካከለኛው ምስራቅ ለሚያዝ አሁን አሜሪካ በመካከለኛው ምስራቅ ከፍተኛ የሆነ ፍላጎት አላት ስትራቴጂክ ኢንትረስት አላት መካከለኛው ምስራቅ ለሚያዝ ግብጽን ሚያዝ ግድ ይላል ግብጽን ያላዘ በተደራቢነት ሳውዲ አረቢያን ያላዘ የመካከለኛው ምስራቅ ሊይዝ አይችልም ስለዚህ ሚዛን ላይ سنናስቀምጥ የትኛው ነው ወዴት ነው የሚያጋድለው የሚለውን ማየት ነው እኔ ከዛ አንጻር ይመስለኛል አረብ ሊግ ሀገራት በተለይ አሁን የአረብ ሊግ አረብ ሊግን የመሰረተችው ግብጽ ነች በ1945 አከብ ይመስለኛል ዋና መስራቿም መቀመጫውም እዛው ካይሮ ስለሆነ ምናልባት እነዚህ የአረብ ሊግ ሀገራት 22 እንደዛ አከብ ናቸው እነዚህ ከግብጽ ፍላጎት ውጪ መሆን ይችላሉ የሚለው ጥያቄ በራሱ ያጠያይቃልና የነሱስ እንደዚህ አይነት በጣም ትልልቅ የፖለቲካ ጉዳይ ብቻ አይደለም ያባይ ጉዳይ ሙራንም እንደሚናገሩት ከዚያ አቋያ እነዚህ አረብ ሊግ ሀገራት የወሰኑት ለግብጽ ደግፈው ምንም ሚዛን ላይ ሳይስቀምጡ እንደውም በቅርብ ጊዜ አልጄዚራ ላይ አንድ የሱዳን መንግስት አማካሪና በካርቱም ዩኒቨርሲቲ የፖለቲካል ሳይንስ መምህር ቀርበው ይህንን የአረብ ሊግ ሀገራትን ውሳኔ በጣም ሲተቹ ነበር በጣም እና ከዚህ አኳያ የአረብ ሊግ ሀገራት ውሳኔ እሱ ላይም አስተያየት እንቀበልና እሺ የአረብ ሊግ እንግዲህ ያው ከአክቹአሊ ከአሜሪካ ከገምጃ ቤቱ ውሳኔ ብዙ የተለየ አይደል አቋማቸው ምንድነው በጭፍን ግብጽን የመደገፍ ነገር ይታይበታል ቀደም እንደተባለው ከተለያየ ነገር አንጻር ዶክተር ያስቀመጡት ነገር አለ ከዛ አንጻር ግብጽ ተጽዕኖ ፈጣሪነቷ ከባድ ነው አክቹአሊ በአባይ ጉዳይ ላይ ምንድነው ግብጽ መታራመደው አቋም በታሪክም ወደ ኋላ ሄደን 3000 5000 ወደ ኋላ ሄደን 5000 አመታትም ብናየው ግብጽ ከአባይን ኢትስ ኖ ናይል ኖ ኢጅፕት ያሉ ነው ጻን ልጆቻቸውን የሚያሳድጉት ከጻነታቸው ጀምሮ መንግስታትም ሲመጡ የመደራደሪያ ዋና እንትናቸው አባይ ነው ሲመረጡ ምን ሲሉም አባይን አላስደፍርም አላስነካም የሚል ነገር ነውና ዲፕሎማሲያቸው አጠቃላይ የውጭ ጉዳይ ሚኒስትሮቻቸውን በታዩ የአጠቃላይ ሚኒስትሮቹ ትኩረታቸው ይሄን አባይ በአይደለም ለመገደብ ቀርቶ በትኩረት እንኳን አይኑን የማይካለ ያንን አካል በተለያየ መንገድ የማጥፋት ወይ ደግሞ በሶስተኛው ወገን የራሷ የግድ አታክራታሮች ስላለች ግን በሶስተኛው ወገን በኩል አታክ በማድረግ ያንን ነገር ማሰናከል የተካነችበት ነው ይሄ የግብጽ የሚታወቅ ነገር በአለም አቀፍ ደረጃ የግብጽ ተጽዕኖ ከባድ ነው ከዛ አንጻር ይሄ አረብ ሊግም በማን የሚዘወረው በራሳቸው ነው እሷ ደብል ካርታ ሁለት ካርታ ነው ያላት እንግዲህ አንዴ በዚህ በአፍሪካ በኩል ትመጣለች የአፍሪካን እንትላለች አንዴ ደግሞ በአረብ በኩል የአረብም ሰብሳቢ ነኝ የአረብ ሊግም ትላለች ከዛ አንጻር ስናየው የተወሰነ አድቫንቴጅ ወስዳለች ይሄንን ማግራትን እኔ ዶክመንቱንም ያዩት እንደተባለው እኔ ያገራብጠው ምንድነው የሚለውንም ራሱ የታየ መስለኝም የሙሉ ስምምነቱ ራሱም ገና ኦፊሻሊም የወጣ ነገር የለም ግን ተሰብስበው ኢትዮጵያን የሚኮንን ግብጽን የሚደግፍ ነገር አስተላልፈዋል ከዛም አላበቃችም ግብጽ የሚኒስትሮቿን እየላከች ኢትዮጵያኮ አቋማቸውን ወርቅ አረገችኩ እንደዚህ አረገችኩ ይላለች ይሄ ኔሚንግ ኤንድ ሼሚንግ የሚባላል ዓለም አቀፍ ህግ ኔ በቃ ኢትዮጵያን ለማጠርሸት የምትሄዳቸው አካሄዶች ይሄ ስትራቴጂ ነው እኛውን ያተረዳነው ነገር ምንድነው ግብጽ ይሄን አባይ እንዳይገደብ ወይ ደግሞ አባይ መጠን ውሃው እንዳይቀንስባት ማትጠቀመው እዚህ ምድር ላይ አለ ማትጠቀመው ሚንስ የለም ይሄ መረዳት ያስፈልጋል ማትጠቀመው ሚንስ የለም ከዲፕሎማሲ ይሄ አሁን ቀደም ካልነው ተጽኑ እስከ ኃይል የሚባለው ድረስ አማራ ምንድነው የመጨረሻ አማራጭ ይያሉ እንግዲህ የሚፎክሩበት ድረስ ለተጠቀም ይችላልች ግን ዳይሬክት ላይ አሁን ይችላል አሁንም ቢሆን ኢንዳይሬክትም ሊመጣ ይችላል እሱን እንግዲህ የአረብ ሊግም የሰጠው እንት ኢትዮጵያ ወሰደው አቋም ትክክለኛ አቋም ነው ብዬ ነው እኔ መገመግሙ የሪጀክት ማድረጉ መቃወሙ ትክክል ነው የሚል ነገር ነው ያለው ያው አሁን ቀድም ያነሳነው ላይ አንድ ነጥብ ሶስተኛው ራሳቸው ዶናልድ ትራምፕ ኢኒሼቲቭ ያደረጉት የመካከለኛውን ምስራቅ ሰላም ያረጋግጣል የተባለ አዲስ የሰላም አዋጅ እሱን ፕሮፖዝ አድርገዋል እና ብዙዎቹ ፍልስጤም አልተቀበለችውም እና ብዙዎቹ ሪጀክት አድርገዋል እና አንዱ ምክንያት ምንድነው ይሄንን ሐሳብ እንግዲህ እሳቸው
ጋዜጣዊ መግለጫውን ሲሰጡ አይታችሁ ከሆነ ከእስራኤል ጠቅላይ ሚኒስትር ጋር አብረው ሆነው ነው የሰጡት። ግን ከፍልስጤም ተወካይ ነበርም ሌሎቹ ምናም እና ያ ነገር በጣም በአረቡ ዓለም ቁጣ ቀስቅሷል። ብዙዎቹ እሳቸው እንግዲህ እስካሁን ከፕሮፖዝ ከተደረጉት ከቀረቡት የሰላም ምክር ሐሳቦች በጣም እጅጉን የተሻለ ያከባቢውን ሁኔታ የሚቀይር በጣም የተለየ ሰላም ሐሳብ ይዘው እንደመጡ ምናምን አድርገው የተናገሩትና እኔም ባይዘወይ በወቅቱ ያንን ሲሰማ ይገር ነበርኩ ለማየት ምንድነው እንትኑ ምናምን በየሳየው ግን ምንም እንትን የሌለው እግር እጅ የሌለው ሐሳብ ነው ይዘው የመጡት። ሶሪ ቱ ሴይ ዛት እና አሁን እሳቸው ይሄንንም ምክር ሐሳባቸውን ለመጫን ግብጽን እንደ መሳሪያ መጠቀም ይፈልጋሉ። ሶስተኛው ምክንያት ቀደም ካልኩ ከሌሎቹ እንትኖች ወደ አረብ ሊግ ግን ስንመጣ ምን ነገር አለ? አሁን የአረብ ሊግ አባላት በመግለጫቸው አንድ የተቀሰሱት ነገር አለ። የአባይ ውሃ የአረብ ህዝብ ብሔራዊ ጥቅም ነው። የአረብ ህዝብ ብሔራዊ ጥቅምና ፍላጎት ነው። በዛ ላይ የሚደርስ ማናቸውንም ጉዳት የአረብ ህዝብን የሚነካ ነው የሚለው። ስለዚህ ምን አደረጉ ማለት ነው? አነካኩ ማለት ነው። አሁን ኢትዮጵያን ከሁሉም በዙሪያው ካሉ የአረብ ሀገራት ጋር ወደ ጥላቻ መንፈስ የመክተት ስራ ነው የተሰራው። እንግዲህ ይሄ አንዱ ስልት ነው፣ የማደናበሪያ ስልት ነው። ይሄ በአረብ ሊግ ግን በአረብ ሊግ ውስጥ ኖርማሊ ቀደም እንዳልኩ ግብጽ ትራዲሽናሊ መስርተዋለች፣ መሪ ነበረች። ግን ተጽዕኖ በጣም ቀንሷል። አሁን ትንንሽ ሀገራት እንደነተባበሩት አረብ ኤሚሬት አይነቶቹ በጣም ተጽዕኖ የሚፈጥሩ ሀገራት መጥተዋል። በአፍሪካ ቀንድ እንኳ በጂኦፖለቲክሱ ላይ ስናይ በጣም በሚገራር መልኩ ቁልፍ የሚባሉ የባህር በሮችንና መስመሮችን በሙሉ የተቆጣጠረችው አሁን የተባበሩት አረብ ኤሚሬት ነች። ከዛ በተረፈ ሳውዲ አረቢያም እንደዚሁ በጣም ተጽዕኖ እየፈጠረች የመጣች ሀገር ነች። ሽኩቻ የለም ማለት አይደለም በእነሱ መካከል። ነገር ግን ወደ አባይ ውሃ አጠቃቀም ሲመጣ የጋራ ስምምነት አለ። ይሄ it's a kind of norm ነው። ኖርሙ ምንድነው? ግብጽ ኋላ ላይ ምናልባት ሊታይ ይችላል ታሪካዊ historical እና acquired የሆነ በተፈጥሮ ያገኘችው ተፈጥሯዊ መብት አላት የሚለውን የጋራ ስምምነት ደርሰዋል እነሱ። ይሄ ቀደም እሱ እንደተቀሰው ከትውልድ ትውልድ ሲሸጋገር ሲራገብ በግብጽ ጻፍቶች ተመራማሪዎች እንትን ሲል የመጣ ሐሳብ ነው ማለት እና ከዚህ ጋር ተያይዞ ያደገ ይመስለኛል። ሽኩቻ አለ። ሽኩቻ ቢኖርም ግን ይሄን ሐሳብ አሁን ያለምንም እንትን የተቀበሉበት አንዱ ምክንያት አዎ በጣም ይገርመኝ። የግብጽ ጻፍት ብቻ ሳይሆን አሁን ሄሮዶትስ የአንሽንት የጥንት ፍልስፋ እና የታሪክ ሰው ግሪካዊ ነው፣ ግን ደግሞ ኢጅፕት ኢዝ ናይል ኤንድ ዘ ናይል ኢዝ ኢጅፕት የሚል ሐሳብ እሱ ነው መጀመሪያም የተናገረውና ይሄ የሚያሳየው ዲፕሎማሲ ከጥንት ጀምሮ ይሰሩ እንደነበረ ነው። በምሁራን ጭምር የግብጽ የናይል ጉዳይ በሌሎች ሀገራት ምሁራንም ዘንድ ተቀባይነት እንዲያገኝ ማለት ነው። ምናልባት አሁን የልብ የሰጣት ያለፉት ስምምነቶች በተለይ የአንግሎ ኢጂፕሽያን የቅኝ አገዛዝ ስርዓት ጊዜ ስምምነት የሚባለው የእንግሊዝና ግብጽ ለሁለት ሆነው የ1929ኙ ከዚያ በኋላ ደግሞ የ1959ኙ የሱዳን ግብጽ እንደዚሁም እንግሊዝ ሆነው የተስማሙበት በአብዛኛው ኢትዮጵያን ያገለለ ነው የሚባለው። እንደሱ አይነት ስምምነቶች ምን አይነት ተጽዕኖ ነው ያላቸው? በጣም ጥሩ። እንግዲህ ያውን ግብጽ ቀደም እንደተባለው ብዙ ጊዜ በየክርክሮቿም በተለያየ ነገር የምታነሳው የአንድ ዶክተር ሽጥል ያሉትን ፕሪንሲፕል አለ ናቹራል አኳየርድ ራይት እና ናቹራል ራይት ነው ኢትስ ማይ ራይት የሚለው ነገር ነው። ውሃው ላይ ሙሉ በሙሉ መብት ያለን እኛ ነን የሚል ነገር አለ። ምን ከመጀመሪያው ስንነሳ አክቹአሊ ከኦቶማን ተርኪ ጀምሮ የነበሩ ስምምነቶች ነበሩ። ይሄንን ከጣና ጀምሮ ያለውን እንትን ይሄ መስበሩን የአባይን ተፋሰሱን ሙሉን የመቆጣጠር ኩዌስቶች ነበሩ ብዙ ጊዜ በታሪክም ካያችሁ ከቱርክ ጀምሮ ከዛ ደግሞ የእንግሊዝ ነች እንግዲህ እዛ አካባቢ ላይ ኢምፔሪያሊስት የነበረችው በሰዓቱ ብዙ ሀገሮችን ይዛ የነበረችው እንግሊዝ እንግዲህ መጀመሪያ ላይ በ1902 እንደ አውሮፓን አቆጣጠር የድንበር ውል ስምምነት መጀመሪያ አድርጋ ነበር ከኢትዮጵያ
ከአጼ ምኒልክ ዳግማዊ አጼ ምኒልክ ጋር 1902 ስምምነት እንደ ክርክር ታነሳለች። ይሄ ምንድነው? አንድ ተርሚኖሎጂ አለች። የኢትዮጵያ መንግስት አባይን የሚይዝ ስራ ምንም ነገር አይሰራም የሚል ነገር የዮነች በእንግሊዘኛው ደግሞ not to arrest ምትልቃላለች። አሁን እቺ ነች ዋና ከራካሪ ብዙ ጊዜ ግብጽ ምትል not to arrest ምትለው ነገር አባይ ላይ ምንም ነገር አልሰራም ብላ ኢትዮጵያ ተስማምታልኛለች ብለው ነው የሚተረጉሙት። በነገራችን ላይ ይሄ የሚያስከድ ስምምነት አይደለም። አንደኛው ይሄ ስምምነት የተደረገው በኮሎናይዘር ነው ወይ ደግሞ በቀኝ በገዛ ሀገር ነው። ያ ቀኝ ገዢ ዛሬ ላይ የለም። ቀኝ መግዛትም ጥፋት ነው ተብሎ ትምርት ወስደውበት ወደ ኋላ የተመለሰ ነገር ነው። ሁለተኛ ደግሞ መጀመሪያ አላማው ሲደረግ ይሄውል ከአጼ ምኒልክ ጋር ዳግማዊ አጼ ምኒልክ ጋር ሲደረግ ድንበርን ለማካለል ከሱዳንና ኢትዮጵያን ለማካለል ያለው ነው እንጂ ውሃን በተመለከተ አልነበረም። ግን ይሄ ነገር ለኛ ለሰን ነው የሚያስተምረን ነገር አለ። ዛሬ ላይ ለምን ፈርማቸው ማናቸውም ስምምነቶች ምን አይነት ተርሚኖሎጂ ነው መጠቀም ያለብን የሚለው ነገር ኢች ኤንድ ኤቭሪ ወርድ አይተን ነው መፈረም ያለብን። ይሄ ለዛሬ ላይ አሜሪካ ለምታረጋው ተጽኖ ሆነ ለተለያዩ ሀገሮች ለሚያረጋጉት አዘጋጅቶ ለሚሰጡን ውሎች መማሪያ የሚሆነው ውል not to arrest የሚለው ወይ ደግሞ how not to zoom የሚለው ነገር ኢትዮጵያ ላይ ምንም ሙሉ በሙሉ አልዘጋም ነው ሐሳቡ። እንግዲህ ሙሉ በሙሉ አልዘጋውም ግን አልጠቀምም ማለት አይደለም። የፕሮፖርሽኔትሊ ከሚደርሰኝ ላይ አልጠቀም ማለት አይደለም። እነሱ ግን የተረጋጉ ምንድነው ይሄንን ላለመያዝ ውሃውን ላለመያዝ ተስማምታለች ኢትዮጵያ። ስለዚህ የናቹራል ፍሎ ነው አንደኛው ፕሪንሲፕላቸው። እነሱ በጣም የፕሮፓጌት የሚያደርጉት ናቹራል ፍሎ የተፈጥሮ ሂደቱን ወይ ፍሰቱን የሚነካ ማናቸው ኢንቨስትመንት ማናቸውም ስራ አባይ ተፋሰስ ላይ መደረግ የለበትም የሚል አቋም አላቸው። ይሄ በምን በየትኛውም ዓለም አቀፍ ህግ ላይ ተቀመጠ ነገር አይደለም። ሰርች ማድረግ እንችላለን የትኛውም ነገር ላይ የለም። ዓለም አቀፍ ህግ ይሄንን በታሪካዊ መብት ወይ ደግሞ ይሄንን በናቹራል ፍሎ የተፈጠረ ፍሰቱን አለመንካት የሚል ነገር የለም። ግን ግብጽ ሁሌም ቢሆን በክርክሮቹ አሁንም ቢሆን ኢትዮጵያ ከግብጽና ከሱዳን ጋር ሲደራደር ሁሌም የምታነሳው ነገር የነበረው መጀመሪያ ላይ ይሄንን ነበር። ተደራዳሪዎቹም እንደነ በሚዲያ እንደገለጹት ይሄን አቋሟን እንድትቀይር አድርገናል ነው የሚሉት። ይሄን አቋሟን በተወሰነ መልኩ እንድትቀይር አድርገናል። እኔ ግን ስጋት አለኝ እዚህ ላይ ምናልባት ወደ በኋላን ምናወራ ይሆናል። ግን ይሄ አቋሟ በተዘዋዋሪ መንገድ ለማምጣት ግን ጥረት አደረጋለች። አሁን አው እነዛን በተለይ የውሃውን ለመሙላት ከ12 እስከ 21 አመት ድረስ ያለው 21 አመት እሱ ላይ እንመጣል። በዚህ በ 1902 አግሪመንት ላይ በጣም መሰረታዊ መነሻ ሐሳብ ስለሆነ ማለት ነው እሱ እንደተከሰው በወቅቱ ቀኝ ገዢ የነበረችው እንግሊዝ ነች። የገዛችው ሱዳንን ነው። የሱዳንና የኢትዮጵያን ድንበር ለመለየት እና ድንበር ለማካለል የተደረገ ስምምነት ነው። ግን አንቀጽ 3 ላይ እሱ እንደተቀሰው አንቀጽ 3 ላይ እቻረ ገብታለች እና ምንድነው የአማርኛውና የእንግሊዘኛው ትርጉም ተመሳሳይ አይደለም ነው የአሁን ያንን ስምምነት ያጠኑ አጥኞች የሚሉት። በወቅቱም ከስምምነቱ በኋላ አጼ ምኒልክም ይሄንን ነገር እንደተረዱት ነው ያሉት ማስረጃዎች የሚያሳዩት ማለት ነው። እና ያቺን አንቀጽ 3 ላይ የተጠቀሰችውን ቃል በመጠቀም በኋላ ላይ እሱ ያብራራዋል 1929ን 1929 ላይ ሲመጣ ደግሞ ሌሎች ሀገሮች መፍትሄ ተገደበበታል። ያንን ተጠቅመው እኛ ተፈጥሯዊ መብት አለን ይሄ the first come the first serve በኢንተርናሽናል ሎ ፕራክቲስ መጀመሪያ ላይ ጉዳዩን የጀመረው ወይም ደግሞ ያንን ፕራክቲስ ሲያደርገ የነበረው በዛ እየተጠቀመ ይቀጥላል አይነት እንትን ነው እሳቤ ነው የግብጾች እሳቤ። እና እሱ እንዳለው ሰነባነን አሁን የውጫሌን ስምምነት እናስተውሳለን ይሄም ተመሳሳይ ነው። እና ተርሚኖሎጂዎችን አሁን የአማርኛ ፍቺና የእንግሊዝኛ ፍቺ ቃላትን ራሱ በድርድር ላይ የሚሳተፉ አካላት አሻሚ እንዳይሆኑ ምክንያቱም ሁሌም ቃላት ይሰነጠቃሉ። ኢቭን አንዳንዶቹ መጀመሪያ ከተጠቀምንባቸው አውድ አውጥተን በምንፈልገው መልኩ እየተረጎመን አይ እንደዚህ ብለን የተስማማ ነው ብሎ ማለት ነገር በተለይ ትውልድ ሲሻገር ሊመጣ ስለሚችል ጥንቃቄ ይደረግ እሱ ብሎ ያለው ነገር እኔም ምጋራው ነው። በጣም ጥሩ አቶ ወነኛው የ1929 እና የ59ን ስምምነቶች እናንስተን
አጠር ባለ መልኩ እንግዲህ እነዚህ ስምምነቶች እንግዲህ አሁን ኢትዮጵያን ምንድነው ከ1902 ይሄን ነገር ካረገች በኋላ ስለዚህ ምንድነው በውስጣቸው ያለው ነገር ዛካቢ ግብጽም ሱዳንም አይመለከታትም የሚል ነው። ለምን አንደኛ ደረጃ የምንድነው አተፈታተነንም ይመስላል እንትኑም አክቹአሊ ተፈታተናን አትመጣም ነው ሁኔታውና 1929 ለምን አረጉ የግብጽና ሱዳን ናቸው ይሄን ስምምነት ያረጉት ምንድነው ሼር ነው ያረጉት ፍሰቱን በአጠቃላይ ደመሩና ወደ 60 ወደ 70 ምናምን አዎ 75 ቢሊዮን ሜትር ኪዩብ ነው ይመስለኛል ለዛን የነበረው ተካፈሉት 4 ቢሊዮን ሱዳን ላንቺ የቀረውን ደግሞ 50 ምናምኑን ግብጽ ለተወስድ ማለት ይሄንን አረጉና ብዙ አመት ቀጠሉ። ኢትዮጵያ ግን እዛ ጋር ሳይለንት ነበረች። ከዛ 1956 ነው ወደዚህ አካባቢ አዲስ መሪ ይመጣል ሱዳን ላይ አዲስ መሪ ሲመጣ ይሄ ነገር ኮንፌር ነው እኛ 4 ቢሊዮን ሜትር ኪዩብ እንዴት ደርሰናል በእኛ ያለፈው ውሃ ምን ይያለ ይሄማ ፌር አይደለም ብሎ ጥያቄ ያነሳል ተቃውሞ ያቀርባል ግብጽ መንግስት ላይ በሰዓቱ የነበሩ መንግስታት እንደራደረሽ ድጋሚ ይባባሉና አሁንም ኢትዮጵያን ይግሮን አርገው ሁለተኛ ኢትዮጵያን ፈልጋ ነበር ለመግባት 1959 ለመግባት ነገሮችን ኢኩታብሊ ለመጣቀም ከአባይ ውሃ ፍላጎት አሳይታ ነበር ግን ምን አሉ እሷን ገደል አርገው ቦታ ማርሰጧትም ከዛ ሼራቸው ምን አፍ ማሳጃ ነው የሚመስለው 18 ምናምን ነጥብ 5 ሚሊዮን ሜትር ኪዩብ ደሞ ላንቺ ቢሊዮን ሜትር ኪዩብ ላንቺ ለዚህ ደሞ ይቀራውን 48 ነው ምናምን ነገር ደሞ ግብጽ ብለው የተወሰነ ሱዳንን አፍ ማሳጃ ወይ ደሞ ነገሮች ላይ ተቃውሞ እንዳታነሳባት እዚህ ጋር ኢትዮጵያ ምንም ነገር የተባለችው ነገር የለም ነገሮች በዚህ ሲቀጥሉ የምናልባት በታሪክ ካየ ነው የኃይለ ሥላሴ መጀመሪያ አባይ ለመገደም ሙከራ አድርጓል በታሪክ እንደምናነበው ከሆነ ግን ሀገር ውስጥ የነበረው ሁኔታ የሚፈቅድ አልነበረም እዛ ላይ ድርቅ መጥቷል የወልዶ ድርቅ አዎ ወልዶ ድርቅ የነበረው እንደዚህ ሲመጣ ነገሮችን ይሄ ነገር አክቹአሊ ለግብጽ በጣም ምቹ ሁኔታ ነው ይፈጥርላት ኢትዮጵያ አለመረጋጋት ኢትዮጵያ ድህነት ኢትዮጵያ ኋላ ቀርነት ለግብጽ መቼም ማጠይቀም መቼም ያን ውሃ ስለማንጠይቃት ደስታ ነው ለሷ በጃዙርም ለዛ ነው ሀገሪቷን በተለያየ መልኩ ያው በተለያየ መልኩ ለማወክ ጥረት የሚደረጉት እና ኃይለ ሥላሴ መጀመሪያ መክሮ ነበር በተለያየ ዲፕሎማሲና በተለያየ በዚህ በውስጣዊ ጉኔታዎች አልተቻለም ከዛም ደርግም መክሮ ነበር ደርጋውም እስከ መዛድ ደርሶ ነበር የግብጽ ይሄ ውሃን አዲስ ኒውላንድ ለሚባል ኒውላንድ አዲስ ፈጥረው አባይን ወደ ሌላ እንትን ዳይቨርት አርገው ያን ለማልማት እንትን ሲሉ ይሄን ውሃ ቆመዋል እስከ ማለት ድረስ የዛቻ ድረስ አስተላልፎ እንደነበር በታሪክ እንረዳለን። ዞሮ ዞሮ መጨረሻ ላይ ግን እሱም ያለ መንግስቱ ያለ ማረም ወይ ደም የደርግም አልተረጋጋም በሰዓቱ እኛ በአገሪቷም ባልተረጋጋችበት ሁኔታ ኢኮኖሚ ማሰብ አይቻልም። የኢኮኖሚ እድገት እንደዚህ ግድብ ለስራ እንደዚህ ለበል የምትለው አንድ ስትሆን አንድ የአገሪቷ አስተረጋጋ ሰዎች አንድ አይነት ሐሳብ ሲኖራቸው ነው እንጂ ስለዚህ በተለያየ አቅጣጫ ስንጓተት ነገሮች ያመልጣሉ። ሁሉ አመት እንግዲህ ማሰብ ይችላል ከ100 አመት በላይ ነው እንግዲህ ይሄንን ነገር ወይ ደግሞ ወደ ኋላ ከ3000 ምናምን አመት ነው እንግዲህ እና አባይን በሙዚቃና በእንትን ብቻ ስንዘክር የኖር ነው ይሄ በተደጋጋሚ ሲባል ነበር እና 1959 ይሄን ካረጉ ወዲህ እንግዲህ ያሉት ነገሮች እየናቸው መጨረሻ ላይ ተመጣው ግን የናይል ባዚን ኢኒሼቲቭ የሚለው ነገር ነው እንግዲህ ሀገራት የተለያየ አሁን ግብጽ ያመጣቸው ሐሳብ ዱንጉ የሚባል ሐሳብ ነበር ይሄ ብራዘርሁድ ወንድማማችነት ለምን እንደተናነለም የሚል ነገር አመጣች ግን እሷ ታመጣለች እሷው መልሳ ደግሞ ታፈርሷለች ያለው ነገር የትብብር መንፈስ እንዲመጣ ይላሉ። ከዛው ዲ ደግሞ የቴኮናይል የሚባል ነበራቸው የፕሮቴክሽን ኦፍ ዘ ኢንቫይሮንመንት አካባቢውን የናይልን የሚመለከት ተፋሰሱን የሚመለከት አካባቢውን ለመከላከል የአካባቢ መሸርሸር ለመከላከልም የተደረጉ ስምምነቶች ነበሩ። ቀጥሎ ግን የመጣው ይሄ ናይል ባዚን ኢኒሼቲቭ የተባለ ጥሩ ሙቭ ነበር። አገሮችን ተፋሰስ አገራት 10 አገራት ናቸው ያሉት። ብዙ ጊዜ ካየነው እንግዲህ 1929ንም ካየን 1959ም 3 2 አገራት ናቸው ውሃው ላይ እንትን የነበሩት። የተወሰነ ነገር ግን ሙቭ የነበረው ሁሉም ይሄ የተፋሰስ አገራት የገቡበት ይሄ ነው ናይል ባዚን ኢኒሼቲቭ የተባለው ሙቭ ነው 1993 ዓመተ ምህረት ጀምሮ የነበረ ነው። ከዛው ዲ ግን መጨረሻ ላይ ኮኦፕሬቲቭ ፍሬምወርክ አግሪመንት ወይም CFM ይባል መጣ። ይሄ ነገር ሲመጣ አሁንም ምንድነው አፍሪካ ሀገራት ላይም ችግር ያለው ምንድነው አንድ የሙህን ነገር የለም። አንደኛው አፐር ሪፓሪያን ነው እናልባት በሶስት ይከፈላል ሪፓሪያኖች እነዚያውን አባይ ላይ ያሉት አፐር አሉ ሚድ አሉ ሎወር አሉ። አፐር ምንላቸው ከፍ ያለው ከላይ ያለ ነው እንደ ኢትዮጵያ እንደዚህ ያለ ሀገሮች ነው አፐር ከላይ ያለ። ከዛ ደግሞ ሚድ ደግሞ እንደ ሱዳን ምናምን ያለ ማከለ ያለች ነች። ሎወር ደግሞ እንግዲህ ግብጽ ምናምን ናቸው። እነዚህን ስናያቸው
አንድ አይነት ኢንተረስት ይላቸው አባይለ አሁን ካየር ራሱ እንግዲህ አሁን ኢትዮጵያ ነች እንግዲህ ደፍራ ይሄን ግድብ ገነባለው ብለ ተነሳቸው ግብጽና ሱዳን ኦሬዲ ዛ እነሱ መጀመሪያውኑ ጀምረውታል እየተጠቀሙበት ነው ባይነካ ደስታቸው ግን ይሄ ነገር ካናይል ባዝን ኢኒሼቲቭ እንደዚህ በአፍሪካ ዩኒየን ስር ሆኖ ነገሮች በአፍሪካዊ መንፈስ በወንድማማችነት ሀገሮች ተሰባስበው የሚያረጉት ነበር ግን መጨረሻ ላይ CFAO አሁን አምስት ሀገር ነው እንደዚህ ነው ፈርሙት ያለው አንድ ሀገር እየተጠበቀ ነው ስድስተኛ ሀገር ቢፈርመው ምናልባት ወደ ስራ ይገባል ተብሎ ግን እሱም ስላልተፈረመ አሁን ምን ሆነ ማለት ነው የአባይ ጉዳይ ለነሱ ተመቻቸው ግብጽ አባል አይደለችም እዚህ ውስጥ ሞድም አትፈልግ ኦብዘርቨር ነበረች እንደታዛቢ እንደተገባ ብዙ ግፊት ተደርጓል ግን ሼርን ይነካል ወይ ደግሞ ያለኝን የውሃ ሼር ስለሚነካብኝ ብላ አትገባም ለምን እንደዚህ አይነት ነገር ኢኩታብል ወይ ደግሞ ይሄ ምክንያታዊ የሆነን ወይ ደግሞ ፍትሃዊ የሆነ ክፍፍል ስለማትፈልገው እንደዚህ አይነት ነገር ውስጥ አትገባም ብዙ ጊዜ ወደ ስምምነት ጠረጴዛ እንድትመጣ ትጋበዛለች ግን ምክንያት እየፈጠረች ወይ ትወጣለች ወይ ደግሞ ታስተናክላለች ያን ነገር ይሄ በመሆኑ ምክንያት ይሄ ያው CFAO ያልኩት ኮኦፕሬቲቭ ፍሬምወርክ አግሪመንቱ ወደ ስራ አልገባ ይሄ ካልሆነ ደግሞ ምንድነው አማራጩ አማራጭ አለ ምንድነው ዩኒላተራል አክሽን ወይ ደግሞ ሀገራት በየግላቸው የሚያደርጉት ነገር ከዛ ያንን የሚወስዱትን እርምጃ ደግሞ ኢኩታብልና ሪዝነብል ነው ወይ ምክንያታዊ ነው ወይ ፌር ነው ወይ ሌሎች ሀገራት ላይ ተጽዕኖ አያመጣም የሚለው ነገር ዲፌንድ ማድረግ ነው ጀስቲፋይ ማድረግ ነው የሚጠበቅባቸው በሚለው ኢትዮጵያ ይሄን ግድብ ለመገንባት መወሰኗ ትልቅ ሙቭ ነው ለኔ ይሄ ትልቅ የሆነ የውሳኔ ነው የፖለቲካል ኮሚትመንትም ነው ይሄ የ1929 አግሪመንት ሌላ ቁልፍ አግሪመንት ነው ግብጽ በ1922 ነጻነቷን አገኘች ከእንግሊዝ ቀኝ ግዛት ነጻ ሀገር ሆነች ማለት ነው ነጻ ሀገር ስትሆን እንደ ነጻ ሀገር እንደገና ስምምነት መፈራረም ፈለገች ስለዋው ሀብት አጠቃቀም ስለዚህ እንግሊዝ የምስራቅ አፍሪካ ቀኝ ግዛቶችን በተለይ ታንጋኒካን ኬንያን ኡጋንዳን ሱዳንን ወክላ ታንጋኒካ ነው የሚባለው ታንዛኒያን ግዜ በ1929 ስምምነቱ ተደረገ ስምምነቱ ላይ የገቡ በጣም ቁልፍ ነገሮች አሉ ለምሳሌ የላኛው ተፋሰስ ሀገራት በማናቸው ማይነት መልኩ ውሃውን መገደብ የውሃን ፍሰት መቀነስ ማቋረጥ እንደማይችሉ ይሄ ስምምነት ሙሉ ወት ለግብጽ አሳልፎ ይሰጣል እንግዲህ ይሄንን ስምምነት ግብጽና ማናቸው የተፈራረሙት እንግሊዝ ናቸው እንግሊዝ ቀኝ ግዛቶቿን ወክላ ነው ግብጽ ደግሞ በ1922 ነጻ ሀገር ሆና ነጻነቷን ካገኘች በኋላ እንደ ነጻ ሀገር ነው የተፈራረመችውና የውሃብት ክፍፍል ተደርጓል እሱ እንዳለው 48.5ቱን ግብጽ ተወስዳለች ቢሊየን ኪዩቢክ ሜትር 18.5ቱን ለሱዳን ከዛ የተረፈው ደግሞ ለትነት አይነት ስምምነት ነበር ያን የነበረው ከዚህ ስምምነት ግን ቁልፉ ነገር የውሃው ክፍፍል ብቻ አይደለም በላኞቹ ተፋሰስ ሀገራት ላይ ማቀብ መጣሉ ነው መጠቀም እንዳይችሉ መገንባት መስራት ምናምን እንዳይችሉ ያንን መጠቀም ማድረጋቸው ነው ዘን ምን ሆነ ሱዳን በ1956 ሌላ ነጻነቷን ያገኘች ሀገር ከተፋሰሱ ሆነች ማለት ነው እና የመጡ የሱዳን ፖለቲከኞች የውሃው ክፍፍል በቂ አይደለም እኛ ተጎጂነን ብለው ከኢትዮጵያና ከሌሎቹ ተፋሰስ ሀገራት ጋር ግንኙነት ጀመሩ ማለት ነው መከለስ አለበት ይሄ በተለይ የግብጽ የአባይ የሃይድሮፖለቲክስ ሄጀሞኒ በቃ መገታት አለበት የሚል አቋም ይዘው መንቀሳቀስ ነው የጀመሩት በዛ አጋጣሚ ምናልባት የሞቱ መሪዎች አሉ የግብጽ ሚና በአፍሪካ ቀንድም በምስራቅ አፍሪካ ከፍተኛ ነው እኔ አሁን ሁሉም ግዜ በየመለው ነው በአከባቢው ለተፈጠረው ፖለቲካዊ መስቀልቀል በሙሉ የግብጽ እጅ አለበት አሁን በግብጽ በሱዳን በተለያዩ ግዜ መፈንቅለ መንግስቶች ተካይደዋል መንግስታት ወርደዋል መጥተዋል ማን ነው ከዛ ጀርባ ብለ ስትል ግብጽ ናት ያለችው ለምን እነኚህ የመጡት መንግስታት ከግብጽ ከመታራመደው አቋም ሸርተት የሚሉ ከሆነ እጣፈንታቸው እንደዛ ነው አሁን ለምሳሌ የወቅቱ የሱዳን ጠቅላይ ሚኒስተር ከጥቂት ቀን በትላንት ይመስለኛል የመግደል ሙከራ ተደርጎባቸዋል ለምን የተለየ አቋም ይዘው ሰውየው በጣም ሪዘነብል የሆነ አቋም ይዘው ስለተነሱ ማለት ነው እና አሁን ሱዳን በ1956 ነጻነቷን አገኘች 1959 ስምምነቱን ከኢትዮጵያ ጋርም ከሌሎች ስታደርግ ሱዳንን ተይዞ ከሱዳን ጋር እንደገና ነጻ ከሆነች አሁን ሁለት ነጻ የወጡ ሀገራት ግብጽ ባንድ ወገን ሱዳን ባንድ ወገን ሌሎቹን የተፋሰስ ሀገራት በጣም ይገርመው ሁለቱም ደግሞ ተጠቃሚዎች ናቸው
ውሃ ዋጪዎች አይደሉም። ከኢትዮጵያ 86 በመቶ ይሄዳል። ኡጋንዳ ነው ቀጥሎ ያለውን ከፍተኛ ቁጥር። ሌሎቹ ደግሞ እንደየድርሻቸው ያዋጣሉ። ምንም በማያዋጡበት ሁለቱ ቁጭ ብለው የውሃ ክፍፍል ሱዳን ያንሰኛል 1929 ብላ 25.5 ቢሊዮን ኪዩቢክ ሜትር ውሃ እንዲሰጣት ተደረገ። ግብጽ ደግሞ መጀመሪያ ከነበረባት 48 ላይ ሌላ ጨምራ 55.5 ኪዩቢክ። አሁን በዚህ ስምምነት መሰረት 66 በመቶ የሚሆነውን ውሃ ግብጽ ወሰደች፣ 22 በመቶ የሚሆነውን ለሱዳን ተሰጣት። ቀሪው ለትነት አይነት ነገር ተው። ሌሎቹ ሲባል ምንም ነገር የለም። ይሄ ስምምነት ተካሄደ። ይሄ ስምምነት በተካሄደው በጣም ከፍተኛ የሆነ ተቃውሞና የዲፕሎማሲ እንቅስቃሴ በኢትዮጵያ ወገን ነበር። በወቅቱ ዋጻ ኃይለ ሥላሴ ነበሩ። ግን ጆሮ ዳባ ለበስ ነው ያሉት። እሱ ቀደም እንደተጠቀሰው ኢትዮጵያ የዚህ ስምምነት አካልውና ተደራድራ ድርሻዋንም ለማግኘት በጣም እናምን ሞክራ ነበር። ግን ግብጽ ፍጹም አይሆንም ሱዳንን ነጥላ ይዛ። እንግዲህ እንዳልኩ ሱዳን መፈንቅለ መንግስት ተደርጎ ያንን የእኩል ተጠቃሚነት የሚለውንና የግብጽን የዚህ የሃይድሮ ፖለቲክስ ሄጀሞኒ የሚገዳደረው መንግስት ከስልጣን እንዲወገድ ተደርጎ እነሱ ካመጡት ጋር ተደራድረው ነው ስልጣኑን ማን ነው ስምምነቱን የተፈራረሙት ማለት ነው። 1959ን ስምምነት የተፈራረሙት እና ከዛ በፊት ኢትዮጵያ ከ1954 ጀምሮ ይመስለኛል በተፋሰሱ ለልማት ለማካሄድ ጥናት የማድረግ አንዳንድ ስራዎችን እየሰራች ነበር። ችኮላውም ለዛ ነበር። ከመገንባቱ በፊት ወዲያው ስምምነት አድርጎ ምንም አይነት ስራ እንዳይሰራ ለመገደም የተደረገ ነው 1959። ቀጥሎ እንግዲህ ከዚህ በኋላ ከ1959 ጀምሮ እስከ 2010 ምንም አይነት ንግግር በ1993 በወቅቱ ኢህአዲግ ወደ ስልጣን ሲመጣ ጠቅላይ ሚኒስትር መለስ ዜናዊ ወደ ካይሮ አምርተው የፍሬምወርክ ኦፍ አግሪመንት በ1993 ተፈራርመዋል። እሱም ወደፊት እንደሚደራደሩና የወንዝ ሀብቱን አጠቃቀምን በተመለከተ ወደፊት በሚደረገው ድርድር እንደሚወስኑ የሚያትት ነው እንጂ ምንም እንትን የሚላል። በኢትዮጵያ ወገን ሁለት ስምምነት የ1902 ከዚህ ከድንበሩ ጋር ተያይዞ ያለው እና የ1993ቱ ይሄ ስምምነት ብቻ ነው የነበረው። ምንም ይሄ ነው የሚባል የጋራ ስምምነት በተፋሰሱ ሀገራት መካከል አልነበረም። ይሄን የቀየር እሱ እንዳለው ይሄን የሚቀይር ሴናሪዮ 1990ዎቹ ላይ የራሱ የተባበሩት መንግስታት የልማት ድርጅት UNDP እንደነ ስዊድን ያሉ ሀገራት እንደነ ካናዳ ሌሎችም ተፋሰስ ሀገራት የገንዘብና አንዳንድ ጋፍ አድርገው ኮንሰርን መጣ። አሁን የውሃው ፍሰት መጠኑ እየቀነሰ የመጣው ለምንድን ነው? በአካባቢው ከፍተኛ የሆነ የተፈጥሮ ሀብት መመናመን እየተከሰተ ስለሆነ የውሃው ፍሰት ከጊዜ ወደ ጊዜ እየመጣ ነው። ስለዚህ አካባቢው ምን እናድርገው መልሰን ሪሃብሊቴት እናድርገው የሚል ነገር መጣና ይሄ ዘናይል ቤዚን ኢኒሼቲቭ የሚባለው ነገር ተጀመረ ሐሳቡ። ይሄ 10 አመት በብዙ ነገሮች ውስጥ ካለፈ በኋላ ሀገራቱ ከዚህ ኢኒሼቲቭ ተነስተው ተሻግረው ዘለው እንደውም ጭራሽ የጋራ ተጠቃሚ የሚሆኑበት ሁሉን የሚያቀፍ የጋራ ማቀፍ ስምምነት ወደ መፈራረም ደረጃ ሄዱ። ድርድር ተካሄደ። የድርድሩ አካላት ግብጽና ሱዳንም ነበሩ። የዚህ የኮኦፕሬቲቭ ፍሬምወርክ አግሪመንት በ2010 ነው የተፈረመው። እነሱ ግን ድርድሩ ማነው ስምምነቱ እንዳይከናወን በጣም ብዙ ጥረት በተለይ ግብጽም ስታደርግ ሱዳንም ስታደርግ ነበር። ግብጽ አልተሳካለትም። አራት ሀገራት መጀመሪያ ፈረሙ፣ ከዛ በኋላ ሁለት ሀገራት ተከተሉ። ከነኛ ሀገራት ውስጥ እንግዲህ በተቀመጠው መሰረት ስምምነቱ ወደ ተግባር ለመግባት የስድስት ሀገራት ህግ አውጪ ምክር ቤት እንዶርስ ማድረግ አለበት። መፈረም ሳይሆን ማጽደቅ አለበት። እስካሁን እሱ እንዳለው ወደ አምስት ሀገራት ያንን እንዶርስ አደረጉ። አንድ ሀገር ቢገባ ወደ ስምምነት ይገባል ማለት ነው። ግን ማን ደፍሮ ይግባ? ደፍሮ ማን ይግባ? ለምን ፍራቻ አለ? አሁን በአካባቢው ያሉ ሀገራት የግብጽን ትልልቅ እጆች ይፈራሉ። እኔ አሁን ግብጽን ትልቅ አርጌ በጣም አስፈሪ ምናምን አርጌ ለመሳል አይደለም። ግን ምንድነው ከፍተኛ የሆነ ኋላ ላይ ምናልባት አንስተን መነጋገር ካለብን እኛ ሀገር ላለፉት 60 አመታት ለተፈጠሩት ሁሉም የፖለቲካ ምስቅልቅሎች ዋናዋ ከፍተኛ ድርሻ የምትወስደው ግብጽ ነች። የእርስ በርስ ጦርነቱ የተነሱት ብዙዎቹ ነገሮች በአንድም ይሁን በሌላ መልኩ ከዛ ጀርባ የኤርትራ መገንጠል ከኤርትራ ንቅናቄ ነጻነት ጀርባ ያለው ማን ነው? ኖርማሊ አሁን የኤርትራን ኢቭን አቋም በዚህ በኮኦፕሬቲቭ ፍሬምወርክ ኦፍ አግሪመንቱ ላይም በሌሎች ላይም ስታይ
ኤርትራ ድርድሩ ላይ ራሱ አልተሳተፈች ታዛቢ ሆና ነው የተገኘችው በዚህ በኮኦፕሬቲቭ ፍሬምወርክ ኦፍ አግሪመንቱ ላይ ታዛቢ ነው የሆነች አልገባችም ፍራቻ አለባቸው ምክንያቱም ሁሉም ግብጽን ይፈራል ሁሉም እና ስድስት ሀገር ቢፈርሙ ኖሮ ወደ ተግባር ይገባል እሱ እንዳለው ብዙ ነገሮችን ማድረግ ይቻል ነበር ግን ማን ደፍሮ ይግባ